ትላንቱን ፍቅር ታሙን ቁም ነገሩ ታሙን ቁም ነገሩ ምነው ያሰዋሉት ያዩት በነገሩ ያዩት በነገሩ ሁሉም እንደገና ኑሮን ቢያሰላስል ኑሮን ቢያሰላስል አይገኝም ጊዜ ያንን የሚመስል ያንን የሚመስል እስኪ የነበረ አሁጋ እስኪ ያየው ይናገር እስኪ የነበረ አሁጋ እስኪ ያየው ይናገር የጥንቴ ጠዋቱን የበፊቱን ነገር የጥንቴ ጠዋቱን የበፊቱን ነገር ባላውቅም እንዳልናገረው እንዳልናገረው መቼም አይረሳኝ በፊቴ ነበረው በፊቴ ነበረው ያለፈውን እንጂ ልስማው ያልኩት እኔ ልስማው ያልኩት እኔ የኋላውንማ አየዋለሁ ባይን Zemani maşire
እንዴት ነው ቪዲዮ ተመቻችሁ? ከታች Subscribe የምትለዋን ሊንክ ከነደውላ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ። ሰላም መስፍን ሙዚቃ ውስጤ እሺ መስፍን እንኳን በሰላም ወደ ቃና ጀምስ እኔ እንኳን ደህና ቆያችሁ እሺ መስፍን ማን ነው ራስን አስተዋውቀልኝ እና ሙዚቃ እንዴት ጀመርክ ሙዚቃ ያው እንደማንኛውም ሰው ሙዚቃ በልጅነቴ ነው የጀመርኩት ልጅነቴ ኪነት ቀበለ ኪነት ጫወት ነበር ከዛ በኋላ ከፍተኛ ኪነት ለንግታይም ጫወት ነበር ከዛ በኋላ ለረጅም ጊዜ አቁሜ ነበር ሙዚቃ ለንግታይም በለቴ ሰፊውን ጊዜ በስራ ሌላ ስራ ሌላ ቢዝነስ ውስጥ ነኝ ያለሁት እሱን ሰራ ነበር ከዛ በኋላ አልፎ አልፎ ሰርግ ምናምን ባንድ ምናምን እያስኩ ጫወታለሁ በተረፈ ምንም የለውም ነበር ለምክታይ ሙዚቃ ውስጥ የለውም ነበር ሌላ ስራ ውስጥ ነበር ከሙዚቃ ውጪ ብዙ ያልሰራሁት ቢዝነስ የለም ይህ ቢዝነስ ላይ ብዙ ሰርቻለሁ እና ለምክታይም ሰራ ነበር እና ከዛ በኋላ ደግሞ ሌላ ቢዝነስ ስጀምር ደግሞ ሙዚቃ ቤት ከፍቼ የተለያዩ ሙዚቀኞችን ፕሮዲስ ያደረግኩ ያው ከሙዚቃ ሰርግ ግን ሙዚቃ ፕሮዲስ በማድረግ ስራ ተጠምቼ ነበር ለማን ሙዚቃ ፕሮዲስ አድርጋል ድሮ ገና የላፎንቴኖች እንጀምራል በማቸውን ፕሮዲስ ያደረኩት ነው። ኦኬ ላፎንቴኖች ከዛ በኋላ ደግሞ እንዳላ ድምቄ የሚባል ዘፈን ከእንዳላ ድምቄ በኋላ ደግሞ ወንድሙ ጅራ አቤል ሙልጌታ ከባህል ደግሞ ብሩባክሶች የሚባሉ ዘፋኞች እነዚህ በማሲንቆ የሚጫወቱ የባህል ሙዚቀኞች ቻላቸው አሸናፊ ለዚያው ከፕሮዲስ አርጋል ማለት አርክ ያለው በጣም በሙዚቃ ውስጥ ነበር ሙዚቃ ቤት እንደነበረ ሰምቼ ነበርና አሁንም ይሰራል ወይስ ሙዚቃ ቤት ብዙዎቹ ዘግተዋል እንደ በዚህ በኮፒራይት ጉዳይ በደረሰ አዎ አዲስ አበባ ደጃቸው ይሰፋል ጊዮርጊስ ጋር ነበር እና ያው ማናቸውም እንደሚያቆሙት ወደዚህና ሽፍት አረኩት ይሄ ኮፒራይቱ ምናምኑ በቃ ለፍተሽ ለሰው ሆነ የምትሰሪው እና ሁሉ ሙዚቃ ቤት እኔ ብቻ አይደለሁም የለውም እና ብዙዎቹም ከስራው ወጥተው አቁመዋል እንደ ማንኛውም ሰለባ እንደሆኑት እኔም ገፍቼበት ላልሄድ ችያለሁ ከዛ በኋላ ነው ሙዚቃ ከእንደገና የጀመርኩት አንድ ወቅት ላይ ለቫኬሽን ወደ አሜሪካ ነገር ሄጄ ነበር እና ዛ የአክስቴ ልጅ ሰርግ ነበር እና እዛ ሰርግ ላይ ለእሷ ስጫወት ያዩና ሙዚቀኞች እዛ አሜሪካ ነገር ያሉ ሙዚቀኞች በቃ ወስደው አስጠንተው ምናምን እኔ መስራት አለብህ አዎ በጣም በቃ የሌለ ቢዚ ያደረጉኝ ነው የምልሽ ስለዚህ አሜሪካ ለረፍቴጄ በቃ በጣም እዚህ ቦታ ጫወት ነበረ ሰላም መስፍን ሙዚቃ ውስጤ ነው።